أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. بزيت مهرت عند بروغراماتشن سل عيسى عليه السلام من نتجمرا ዛሬ ክፍል 3 ላይ ደርሰናል በአላህ ፍቃድ። ክፍል 3ም ያው ካፈጣጠሩ አልወጣንም። ኢሳ አለይሂ ሰላም እንዴት ተፈጠረ የሚለውን ነው እየተመለከትን ያለ ነው። ሰዎች በአራት መንገድ መፈጠራቸውን ከአምላካችን ከአላህ ቃል በደንብ ካየን በኋላ በአራተኛው መንገድ የተፈጠረው ኢሳ አለይሂ ሰላም ከሴት ብቻ ያለ ወንድ መገኘቱን አይተን ስለ ኢሳ አፈጣጠር ከሚናገሩ ቅዱስ ቁርአናዊ ማስረጃዎች መካከል አንዱ በሱረቱ አሊ ዒምራን ማዕራፍ 3 ቁጥር 45 ላይ የሚገኘው ስለ ቃል የተነገረውን ማብራሪያ አይተናል። በቀጣይነት ደግሞ ሁለተኛው በሱረቱ ኒሳ ማዕራፍ 4 ቁጥር 171 ላይ በተጨማሪ በሆነ መልኩ ወሩሁም ሚንሁ ከርሱ የሆነ መንፈስም ብቻ ነው የሚለው ላይ እዛ ላይ ነው ያቆምነው አይደል ያ ጀማዓ። ቀድሚያ ሩህ የሚለው ቃል በቅዱስ ቁርአን ውስጥ ብዙ ነገሮችን ሊያመላክት እንደሚችል የተወሰኑ ማስረጃዎችን አየን። ከዛ በመቀጠል ወሩህም ሚንሁ ከርሱ የሆነ መንፈስ ተብሎ መጠቀሱ ከርሱ የሚለው ቃል የሚያመላክተው ከጌታችን ህልውና ሩህ መጣ ማለት ሳይሆን ኢዳፈቱ ተሽሪፊ ወተክሪም ክብርና ማዕረግን ለመስጠት ከመሰል ቢጤዎቹ ለይቶ ሊገልጸው የፈለገ መሆኑን ያሳያል ነው። ተምረናል አይደል ይሄን። ቢስሚላህ። ሌላው ለኢሳ አለይሂ ሰላም አፈጣጠር ቅዱስ ቁርአናዊ ማስረጃ ሆኖ የሚጠቀሰው በሱረቱ ኒሳ ማዕራፍ 4 171 ላይ ያለው ነው። በሱረቱ ኒሳ ማዕራፍ 4 ቁጥር 171 ላይ ያ አህለል ኪታብ እናንተ የመጽሐፉ ሰዎች لا تغلو في دينكم بهيمانوتاچو وسنن اتلفو ولا تقولوا على الله الا الحق باللهم لا يئونت يهون النغغر انجي اتناغرو انما المسيح عيسى ابن مريم رسول الله يا مريم لج على المسيح عيسى يا الله ملكتنيا نو وكلمته القاها الى مريم ወደ መርየም የጣላት የሁን ቃሉና ወሩህም ሚንሁ ከርሱ የሆነ መንፈስም ብቻ ነው። فآمنوا بالله ورسوله بأللهنا በላካቸው መልእክተኞች መኑ ولا تقولوا ثلاثة ሶስተናቸው ግን አትበሉ انتهوا ከዚህ ተግባራችሁ ታቀቡ خيرا لكم ለእናንተ የተሻለ ይሆናልና انما الله اله واحد املاكچو الله عند املاك بتشانو سبحانه ان يكون له ولد لرسم لجالو كمهون يطرا نو له ما في السماوات وما في الارض بسماتنا بمدر لا يالو بتقلالا يسو بتشانو وكفى بالله وكيلا ممكن عند الله بتشا بقى الى ايهنن انقص ان شاء الله صفا ادرغن لنايو يغبانال معناتنو ገና ሲጀምር ምን ይላል ያ አህለል ኪታቢ ወልሙራዱ ቢሂ አልይሁድ ወነሳራ እናንተ መጽሐፉ ሰዎች ሆይ ይላል የተፈለገው አይሁዶችና ክርስቲያኖች ናቸው በቅዱስ ቁርአን ውስጥ አህለል ኪታብ ተብለው የተጠሩት ማለት ነው ተውራትና ኢንጂል ተሰጠን ብለው ስለሚናገሩ በተውራትና ኢንጂል እንመራለን ስለሚሉ አህለል ኪታብ የመጽሐፉ ባለቤት ተብለው ተጠርተዋል ወደ 55 ቦታ ላይ ማለት ነው እናም لا تغلو في دينكم بهيمانوتاچو وسنن اتلفو ይላል ከእውነት የዘለለ ወሰንን ማለፍ አግባብነት የለውም ولا تقولوا على الله الا الحق باللهم لا يئونتن እንጂ አትናገሩ ወለደ ተወለደ ወረደ ተሰቀለ ልጅ አለው እያላችሁ በአላህ ላይ እውነት ያልሆነ ንግግር አትናገሩ ስለ ኢሳ አለይሂ ሰላም ትክክለኛ ማንነት ማወቅ እንኳን ከፈለጉ انما المسيح عيسى ابن مريم المسيح عيسى مالت يا مريم لج ብቻ ነው አለ ልጅነቱ ያ አላህ ሳይሆን የመርየም ልጅ ነው وكلمته القاها الى مريم ወደ مريم የጣላት የሁን ቃሉና ወሩህም منه
كرسو يهونا منفس بچانا ويلان وده مريم يطالات يهون قالو يميلو يا باسالفنو بروغرام يايينو سلا قال مننت بسفيو يتملكتناو نو اهون اند تچماري هونو دمو منقرب ازيغا وروح منه كرسو يهونا منفس بچانا ويميلو مالتر እቺን አንቀጽ ደግሞ ድጋሚ መዘዝ አድርገው አወጣትና ማቴዎስ ወንጌል 1:18 ጋር አካለው ለማገናኘት ተሞከረ። በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የኢየሱስ ክርስቶስም ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ከምንድነው የጸነሰችው? ከመንፈስ ቅዱስ። እዚህ ጋም ከርሱ የሆነ መንፈስም ነው የሚለውን ቆንጠራ አድርገው በማውጣት ኢሳ አለይሂ ሰላም ከአላህ ዘንድ የመጣ ሩህ ከአላህ ዘንድ የመጣ መንፈስ እንደሆነ አድርገው ለመግለጽ ነው የሚሞክሩት። ከዛ ነቲጃው ሪዛልቱ ምን እንደሆነ ይፈልጋል። لأن روح الله لا يكون أقل من الله كالله هنا روح كالله هنا منفس كراسه كالله ያነሰ ሊሆን አይችልምና ኢሳም አላህ ነው ወደሚለው ድምዳሜ ነው። تعالى الله عن ذلك علوا كبيرا ጌታችን አምላካችን አላህ ከእንደዚህ አይነት የጉድለት ባህሪ ጥራት ይገባውና። ወደ ዋናው ነጥብ سنመለስ ግን ሙራዱ ወይም ካንቀጹ የተፈለገው መልእክት ይሄ አይደለም። ወሩህም ምንሁ ከርሱ የሆነ መንፈስም ነው ብሎ ሲናገር ማስተላለፍ የተፈለገው ምንድነው? አይሚን ኸልቂሂ ማለት ነው። አላህ ዘንድ ከተፈጠሩ ሩሆች አላህ ዘንድ ከተዘጋጁ የሰው ልጆች መንፈስ አንዱ የኢሳ ነው ብሎ መናገር ነው እንጂ የተፈለገው የኢሳ አለይሂ ሰላም ሩህ ከሰዎች ሁሉ ተለይቶ ከጌታችን አላህ ወጣ ለማለት አይደለም። ይሄንን ሐሳብ ይበልጥ በደንብ ለመረዳት ቅድሚያ ሩህ ወይንም ደግሞ ጥሬ ቃሉ መንፈስ የሚለው በቅዱስ ቁርአን ውስጥ የመጣባቸውን መንገድ ማየት አለብን ብዬ በሰፊው አስተምሬ ነበር እንግዲህ ዛኔ። እና ከነዛ መካከለ አንደኛ መላእክቱን ጅብሪልን ለማመልከት ይመጣል። በቅዱስ ቁርአን መላእክቱ ጅብሪል ሩህ ተብሎ ተጠርቷል። በሱረቱ አሽዑራ ምዕራፍ 26 ቁጥር 192 እስከ 193 ቁጥር 192 እስከ 193 ባለው ላይ ወኢነሁ ለተንዚሉ ረቢል ዓለሚን እርሱ ቁርአን ማለት ከዓለማቱ ጌታ ከአላህ የተወረደ ነው ነዘለ ቢሂ ሩሁል አሚን ታማኙ መንፈስ መላእክቱ ጅብሪል ይዞት ወረደ በማለት ጅብሪልን ሩህ ብሎ ይጠራዋል። በሁለተኛ ደረጃ ቅዱስ ቁርአን ራሱ ሩህ ይባላል። ሰዎች ህይወትን የሚያገኙበት ብቸኛ መለኮታዊ መጽሐፍ ስለሆነ ቁርአን ሩህ ተብሎ ይጠራል። ይህም በሱረቱ ሹራ ምዕራፍ 42 ቁጥር 52 ላይ وكذلك اوحينا اليك روحا من امرنا ልክ እንደዚሁ ከተእዛዛችን ሲሆን ወደ አንተ መንፈስን ቁርአንን አወርደናል ይላል። ሶስተኛ ደግሞ ወህይ ወደ ነቢያት የሚወርድ ወህይ ራእይ ሩህ ተብሎ ይጠራል። በሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ምንድነው የሚለው? ينزل الملائكه بالروح الله ملائكتن كوحي ويمكر راي غرا يورداچوال من امره على من يشاء من عباده كفقادو سيهون بباروچو بميشاو لاي ياوردال بمالت كملائكوچ كنبيات غرا ود نبيات ميوردون وحي الله روح بلو يطراوال اراتنيا دمو سوچ بهيوت لمنور امبياسچلاچون منفس بسوره الاسراء معرف 17 قطر 85 ويسألونك عن الروح سل روح يطيقوها قل الروح من أمر ربي روح كجيتاي نقر نوبراتشو وما أوتيتم من العلم إلا قليلا كوكتم تكيتن انجال تسطاتشوهم بمالت روح سووش بهيوت لمنور مياسشلاتشو منفس اندهونا يقل تعالى مالتنا انك النزي عراتو تنتانيوش كعيسى غارا يميقنانيو عراتنيونو مالتنا سووش بهيوت لمنور مياسشلاتشو ይሄን ከተረዳን ወሩህ ምንሁ ማለት ምን ማለት ነው? የቃሉ ትርጓሜ አላህ ዘንድ ከተዘጋጁ አላህ ዘንድ ከተፈጠሩ የኢሳ አለይሂ ሰላም ሩሆች መካከል አንዱ የኢሳ ነው ማለት ነው። ሌላ ምንም ትርጓሜ የለው። አላህ ወደ ራሱ በማስጠጋት ወሩህ ምንሁ ከርሱ የሆነ ብሎ የተቀሰበት ምክንያት ኢዳፈቱ ተሽሪፍ ወተክሪም ክብርና ማዕረግን ለመስጠት ከመሰል ቢጤዎቹ ለይቶ ለመግለጽ እንጂ ለሌላ ነገር አይደለም። ልክ ወማ ቢኩም ሚን ኒዕመቲን ፈሚን አላህ እንደሚለው በሱረቱ አንዓም በእናንተ ላይ ያለው ጸጋ ሁሉ ከማን ነው? ከአላህ ዘንድ ነው ብሎ ይናገራል።
فمن الله كالله نو بلو مناغرو جن بسورة النحل لاي كجيتاچن هلونا يوطا نغر الله مالت ارل منچونا بالبيتو لنانته لغاسونا فطاريو الله نو بلو لمناغر نو انجي ليلا ايدلم وسخر لكم ما في السماوات وما في الارض جميعا من هنا ميدو بسماياتنا بمندر لاي يالو كله بتقلالا كلهم كرسو سيهونو لنانته يغرالاچو جن اسو بيتشا نو اميا غرا جيتا الله نو جميعا منه كلهم جن كماننا تشيلان كرسو ناتشو نو ميلو اهونم هلو كرسو ناتشو سيل بالبيتاچو منچاچو بلو لمناغر انجي كذا وچي كجيتاچن هلونا ሌላ ነገር ወጣ ለማለት አይደለም በዚህ አይነት መንገድ የተገለጹ ብዙ ማስረጃዎችን ማቅረብ ይቻላል አሁን ይሄን ነጥብ ካየን ሊነሳ የሚገባው ጥያቄ ይሄ ሳይሆን በመርየም ማህፀን ውስጥ ማን ነው የነፋባት የሚለው ነው እዚ ላይ ነበር ባለፈው ማቁሜ የነበረው በመርየም ማህፀን ላይ ይሄንን ከአላህ ዘንድ የሆነውን ሩህ በማህፀኗ እፍ ያለባት ማን ነው ወደሚለው ስንመጣ በእኛ በሙስሊሞች ዘንድ ምንም አይነት خلاف ተቃርኖ በሌለው መልኩ ማን ነው ነው የምንለው መላእካው ጅብሪል ብለን ነው የምናምነው ለዚህ ምንም خلاف የለንም ማለት ነው ያንን የሚያመለክቱ ብዙ ቁርአናዊ መረጋጋጫዎች ስላሉ ከዛ በፊት ግን ጥሬ ቃሉን ብቻ በመያዝ አላህ ራሱ ነው ለሚሉ ወገኖች የሚጠቅሱትን ማስረጃ እንመለከታቸውና አንድ ላይ እንመለከታቸዋለን بسورة التحريم مأراف سلسة سدس كتر أسره للتلاي سورة التحريم مأراف سلسة سدس كتر أسره للتلاي ومريم ابنة عمران التي أحسنت فرجها باللتواني طبق أتشوان يا عمران اللج مريم الله لمؤمنوش مسالي عدرق فنفخنا فيه من روحنا بوستم كمنفسات شنفان بات وصدقت بكلمات ربها بجيتام قالاتوچ يامنچنچ وكتبه انديهم بمصحفتوچو وكانت من القانتين لاللهم كتازاج باروش نبرچ يلال ازي لاي فنفخنا فيه من روحنا بوستم كمنفساتچن نفان يميلون بمياز سوره الانبياء مقراف 21 91 لاي الانبياء سورة الأنبياء حيا عندنيا سورة قطر زتنا عندم لي والتي أحسنت فرجها ياتشن باللتواني طبقة شواننا فنفخنا فيها من روحنا بوستام كمنفساتشن ينفان باتن وجعلناها وابنها آية للعالمين السوانم اندزيهم لجوانم لعالمات تأمر ملكت يعد الرقناتشون مريم أستاوس بمالت سنناقر بهولت وتوش لي قتاتشن الله بوستوا كمنفساتشن نفان بلو سيناقر نو يمن نايو مالتنو إيهن بمياز الله راسو نو يميلو وغنو اتشالو النزيه انقص اوشجن بتساسات منغن نو يتردو اتشونو يانقص اوشو ملك تبزا ملك سايهون ميا سايوت املاك اتشن الله يبلاي تقوطة تاري يهلو درقيت بالبيت النافت سامي كمهونو انسار يهنن روح السوس لفترو لملايكاو جبريل ستو بمريم ماهزان اندي نفاس لاززو ياهولو بتقلالا بسو يبلاي تقوطة تارينتنا فتارينت سلالك كستتون ودراسو بماستقات نفا نبات بلو عز تناقر انجي ريل بمدر لايهونو بمريم ماهز اللاي افيالو مانو ملايكاو جبريل انجي جيتاتشن الله عيد اللم ይሄን በተሳሳተ መንገድ እንዲረዱ አንፈልግም ያ መሆኑን ደግሞ እንዲገባቸው አንዳንድ ቁርአናዊ መረጋጋጫዎችን መስጠት ከኛ ይተበቃል በዚህ መልክ የተገለጹ ለምሳሌ አንደኛ ማስረጃችን ከተባለ ሱረቱል ቂያማ ማዕራፍ 75 ቁጥር 16 እስከ 18 በሱረቱል ቂያማ ማዕራፍ 75 ከቁጥር 16 እስከ 18 ባለው ላይ ምን ይላል لا تحرك به لسانك لتعجل به بقران نباب لاينو انغدي لا تحرك اتالاو سلال بهي بسو بقران نباب لسانك ملاسهن اتانقساقس لتعجل به يمتتشاكل هنا يطفابنيال بميل سغات بقران نباب لاي ملاسهن اتالاوس ان علينا جمعه وقرانه بانت لب لاي مسبسبنا وقرانه اندتانبو مادرك ينيا حلافتنا نو يلال املاكاتنا الله سلازيس فإذا قرأناه أي تلوناه عليك بانت لاي بانببن الله جزي فاتبع قرآنه نبابون تكتله عم ببلال
بانت لاي بان ببن الله جزي بلو كتنا جرا بنبياتنا عليه الصلاة والسلام لاي قرآننا أنا ببن الله شو الله نبلو يزوم هدي كلا المالتنا قرآن بملائكة وجبريل عليه السلام عند تورد قدم بزوم الرجال جاوتنا يتنال بس هاتشو ملاي يهننو قرآن سيانا بينبرو ملائكة وجبريل انجي عملكاتنا الله يدلم الزقاقن فإذا قرأناه عليك بانت لاي بان ببن الله جزي من بلو من ناقرو من دنو كتب على بواسطة جبريل عليه السلام وهو النم يسايو بملائكة جبريل أما كان ينت يبالهن الله يقرآن بالي بيتنو لجبريل ميسات توسنو هيدو من ديانة بيعززو الله راسونو تقبارون كن ودا راسو بمستقات بان ببن الله جزي بلو من ناقرو من يساينا المالتنو منن يقلصلنال املاكاتنا الله يبلاي تقططاري يدرجيتو بالبيت مهونو بسوره الانفال قطر 17 من ذيحو سوره الانفال مقراف 8 قطر 17 نبياتنا عليه الصلاه والسلام باند زمچا وين ببدر لاي بمشركوچ لاي چبطنا فر ورورو نبر يهنن كستت املاكاتنا الله من بلو يقلصوال فلم تقتلوه ان انت الجدلاتواچوم ولكن الله قتلهم جن الله نو يجدلاتچو وما رميته چبطنا فرم مال ورورکم اذا رميته بورورک گزي ولكن الله رمى نگر جن الله نو يورورو يلا بزي ايت لاي سيناگر انگدي وما رميته لمجمر علي انت چبطنا فر چقان ال ورورکم بمالت تنبياچن عليه الصلاه والسلام مورورن ودق اندادرگن نردالن قتلوا بالله حارق لاي دغمو اذا رميت بورورك غزي يلال تملسو دمو موروراچون اصدقلاچو معناتنو تادا بورورك غزي انت على ورورکم ولكن الله رمى نجرجن الله نو يورورو بلو سيناجر مولو ملكتو من اندهونه نردالن انت يانن چقا انسته بتورورووم የተወረወረውን ጭቃ በሙሽሪኮች አይን ውስጥ እንዲገባ ያደረኩት እኔው ራሴ ነኝ ይላል ነው አላህ እኔ ነኝ ወሳኙ የበላይ ተቆጣጣሪ አካሉ ብሎ እየገለጸ ነው በዚህ መንገድ ከሆነ እነዚህን ጥቅሶች የምንረዳቸው ወደ ነጥባችን سنመለስ ሩህን የፈጠረው ማን ነው ከተባለ አላህ የሚል ምላሽ ሁላችንም እንሰጣለን ጥሩ ይሄን የተፈጠረው ሩህ ለጅብሪል የሰጠው ወደ መርየም ማህፀን ሄዶ እንዲነፋም ያዘዘው አላህ ከሆነ درجيتون ودراسو بمستقات فنفخنا ونفخنا فيها من روحنا بوستم كمنفساتشن نفا نبات بلو من ناقرو من دنو چقرو سلزي قرآنو مياساين فنفخنا فيها من روحنا بوستم كمنفساتشن نفا نبات مالت تقوطة تارينتو لما قلت انجي كتتاقيتاتشن الله السوراسو نفطباتا لمي الملك تار اللم يهننها السابدمو يبلتم ياتناكرو سورة مريم كاسرا سدست اسكهايا عندي اللون بسورة مريم مقراف أسرى زتين كقطر أسرى سدستس كهاية عند من هلال وذكر في الكتاب مريم بمسها فوست مريم نما وسات إذ انتبذت من أهلها كبيت سبو چنبا قل لتشكزي مكانا شرقيا ودمسرا قاوي وقتاچا كبيت سبو تليتا بهيد تشكزي تاريكوان استاوس فاتخذت من دونهم حجابا بس وانا بهزبوچو مكاكل مگارجانم مدرگيچ راق ودال سفرا هيدچ فارسلنا اليها روحنا ودسوان منفساچنن جبريلن لاكنو فتمثل لها بشرا سويا لسوان تككلنيا سو هونو تمثللات بفطاطرو ملائكه ينبرو جبريل مريم زند سيمطا من هونو متا سو هونو متا تمثللات علاوقچو منا قالت عليه إني أعوذ بالرحمن منك إني كنت بالرحمن اتبك الله عليك بالرحمن اتبك الله إن كنت تقيا جتهن فريكهنك اندات كربين عليك جتهن فريكهنك اندات كربين بالرحمن اتبك الله يزاني ملائكة وجبريل قال من علات إنما أنا رسول ربك اني مالتي جيتاش ملك تنيانين كالله زند تلكينو يمتاهوت لأهب لك غلام زكيا نسوه اللي لسطش كالله زند تلكي متتشال يوهالي قالت بذي ساعت منالج أنا يكون لي غلام لأنين ديت لجي نورينيال ولم يمسسني بشر
በጋብቻ ሰው ያልነካኝ ሆኜ እያለ ወለም አኩ በግያ አመንዝራም ሳልሆን እንዴት ነው ልጅን የሚኖረኝ አለች። ቃለ ከዛም መላኢካው ምን አላት? ከዛሊኪ ቃለ ረቡኪ ልክ እንደዚሁ ጌታሽም አለ። ሁወ እሱ ይላል ጌታችን አላሁ እሱ አንቺ ሰው ሳይነካሽ በትዳር ማለት ነው አመንዝራም ሳትሆኚ ከአንቺ ሰውን ማስገኘት አለየ ሀይኑን በእኔ ላይ እጅግ በጣም ቀላል ነው። ከዚህ በፊት አደምን ያለ ወንድ ያለ ሴት ከምድር አፈር ያበጀሁኝ ከጎን አጥንቱ ደግሞ እናት ሳትኖር ሐዋን የሰራሁኝ በሁለቱ ግንኙነት በምድር ላይ እጅግ ብዙ ወንዶችና ሴቶችን የፈጠርኩኝ አሁን ደግሞ በአራተኛው መንገድ ከሴት ብቻ ወንድ ሳይነካት ከአንቺ ሰውን መፍጠር ለእኔ በጣም ቀላል ነው አለ። አላማውም ወሊነጅዓለሁ አየተን ሊናስ ለሰዎች ሁሉ በጠቅላላ ምልክትና ተአምር ልናደርገው ነው። ወረሕመተን ሚና ከኛ የሆነ እዝነትንም ቸርነትንም ልንገልጽ ፈልገን ነው። ይሄ ክስተት ደግሞ አስቀድሞም ወካነ አምረን መቅድያ አላህ በለውሕል መሕፉዝ ላይ የወሰነው ጉዳይ ነው አላት። ነፋባትም ይላል። ስለዚህ ይህንን ማን ያደረገው ማለት ነው? መላኢካው ጅብሪል እንጂ አምላካችን አላህ ራሱ በምድር ላይ ወረደ ማለት አይደለም። ድርጊቱን ወደ ራሱ ቢያስጠጋውም የበላይ ተቆጣጣሪነቱን ለመግለጽ የተደረገ እንጂ ሌላ አይደለም ነው። ይሄን ሐሳብ ምናልባት ክርስቲያን ወገኖቻችን ባይገባቸው በራሳቸው መጽሐፍ እንኳን እንዲገባቸው መሞከር ይቻላል። ለምሳሌ ስለ ቤተ መቅደስ አሰራር ሲናገር መጽሐፍ ቅዱስ በሁለተኛ ዜና ምዕራፍ 7 ቁጥር 11 የሚናገረው አለ። በሁለተኛ ዜና ምዕራፍ 7 ቁጥር 11 ላይ ሰለሞንም ይላል የእግዚአብሔርን ቤትና የንጉሱን ቤት ጨረሰ። በእግዚአብሔር ቤትና በራሱ ቤት ይሰራው ዘንድ በልቡ ያሰበውን ሁሉ አከናወነ ይላል። እና ምን ጠይቀው ምንድነው ሰለሞን ቤቱን ብቻውን እንዴት አድርጎ ሊሰራው ይችላል? ሰለሞን በልቡ ያሰበውን ነገር አከናወነ ጨረሰ ተብሎ እንዴትስ ይገለጻል? ሰለሞን አንድ ሰው ነው። ያንን ትልቅ ቤተ መቅደስ አንድ ሰው ሊሰራው አይችልም ነው። እና እንዴት ነው ብለን ብንጠይቃቸው ምን ይሉናል? እሱ ዋና ተቆጣጣሪ ነበር እንጂ ብቻውን ገንብቶ አልሰራውም ይላሉ አይደል? ታዲያ በዛው መልክ ለምን ይሄን አትረዱትም? አምላካችን አላህ ፈጣሪ ሆኖ ለጅብሪል ሰጠው። ሂድና ይህንን በመርየም በማህፀኗ እፍ በልባት አለው። ትእዛዙ ተከናወነ። በአላህ የበላይ ተቆጣጣሪነት ስለ ተከናወነ ድርጊቱን ጌታችን ወደ ራሱ በማስጠጋት ምን አለው? ፈነፈኽና ፊሂ ሚን ሩሒና በውስጡም ከመንፈሳችን እፍ አልንባት ብሎ ተናገረ ነው። ሌላ ምንም ትርጉም የለውም። በዚህ መንገድ እንዲረዱት ነው። እኛም ራሳችን የምንጠቀማቸው ናቸው። የህንጻ ባለቤቶችን ስትመለከቱ ያ ሰው አንድ ሰው ከሆነ ይሄ ህንጻ የሙሐመድ ነው፣ ይሄ ህንጻ የጀማል ነው፣ የአህመድ ነው ብላችሁ ትናገራላችሁ አይደለም እንዴ? የህንጻው ባለቤት አንድ ሰው ከሆነ እሱ ነው የሰራው ብለንም እንገልጻለን። ታዲያ ህንጻውን የሰራው ሙሐመድ ነው ወይም ህንጻውን የሰራው ጀማል ነው ብሎ መናገር አንድ ሰው ገነባው ማለት ነው? ግንበኞች ናቸው፣ መሐንዲሶች አሉ፣ አርክቴክቸር አለ። ግን ባለቤትነቱን ሙሉ ወጪውን የሸፈነውን የተቆጣጠረው እሱ መሆኑን ለመግለጽ የምንጠቀመው እንጂ ሌላ ምንም ነገር አይደለም። ከዚህ ጋራ ሊረዱት ይገባል ነው። ሌላ ተጨማሪ ደግሞ ምሳሌ ደብዳቤ በሚጻፍላችሁ ጊዜ የሚከሰቱ ክስተቶች ናቸው። ደብዳቤ አንድ የመስሪያ ቤት አለቃ ደብዳቤ ቢልክላችሁና ከፍታችሁ ብታነቡት በፖስታ የታሸገ ሆኖ ይሄን ደብዳቤ ያ የመስሪያ ቤት አለቃው አህመድ የጻፈልኝ ነው የምትሉት። የመስሪያ ቤቱ አለቃ አህመድ ጻፈልኝ ብላችሁ በመናገራችሁም እንደዋሻችሁ አይሰማችሁም። ወደ ቅድሙ ጥሬ ቃል ግን ከመጣን አሁንም እዚህ ጋር ውሸት ሊከሰት ነው። ምክንያቱም ደብዳቤውን የመስሪያ ቤቱ አለቃ አልጻፈው። ምናልባት የጻፈችው ማን ትሆናለች? ታይፒስቷ ትሆናለች። እሷ አዟት ነው፣ ታይፒስቷ ጽፋው ነው። እና ያ የመስሪያ ቤት አለቃ ጻፈው የተባለው ለምንድን ነው? ኃላፊው እሱ ነው፣ እሱ ነው ያዘዛት፣ ሐሳቡን ያውጣጣው የሐሳቡ ባለቤት እሱ ስለሆነ ነው። ከዚህ አንግል ነው እንግዲህ ልናየው የሚገባ ማለት ነው። ፈነፈኽና ፊሂ ሚን ሩሂና የሚለውም ከዛ የወጣ አይደለም። በዚህ መልክ ለምንድን ነው የማትረዱት ብለን ልናስረዳቸው ይገባል። ሌላው ደግሞ
عيسى عليه السلام سيفتر بمريم ماهصن جيتاچن الله فنفخنا فيه بوستم كمنفساچن نفان بلو بيناجر ايهكو بعيسى لاي بتشي يتجدب ادلم ادمنس بزي منجد الجلصو موينو ادم عليه السلام منم بزي ملكو جلصوتال بسوره الحجر مقراف 15 كقطر 28 اسك 29 سوره الحجر مقراف 15 كقطر 28 اسك 29 يبالو لاي واذا قال ربك للملائكه جيت اهل ملائكه بالغزي استاوس اني خالق بشرا من صلصال من حمئ مسنون اني سون يمقلقل كهونه يميغما طقور چقا فطاري نين بالغزي استاوس فاذا سويته فطرتنم باستكاكلكتنا ونفخت فيه من روحي بوستم كمنفسه بنفحهبت غزي فقعوا له ساجدين መላእክቱን በጠቅላላ ለርሱ ሰጋጆች ሆናችሁ ወደቁ በማለት አዘዝኩ ይላል። እዚህ ጋር فإذا سويته فطرتنም باستكاكلكتና ونفخت فيه من روحي بوستم كمنفسه بنفحهበት ጊዜ ያለ ነው الله ራሱ። ታዲያ ኢሳን ነጠልምና አድርግበት ምክንያት ምንድነው? እዚህ ጋር ምንን ያሳያልናል ማለት ነው? አደምም እንደዛው መገለጹን ግንኛ ሁሉንም እንንቀበለው الله በማዘዝ በመላእካ በኩል ድርጊቱን እንደፈጸመው ነው ማለት ነው። ይሄው ሐሳብ በብዙ የቁርአን ሱራዎች ላይ ተደጋግሟል። በሱራቱ ሰይዳ ማዕራፍ 32 ከቁጥር 7 እስከ 9 ሱራቱ ሰይዳ ማዕራፍ 32 ከቁጥር 7 እስከ 9 الذي احسن كل شيء خلقه الله ما الذي فطرون ነገር ሁሉ ያሳመረ ጌታ ነው وبدا خلق الانسان من طين يسون افطاطر ከጭቃ የጀመረ ነው ثم جعل نسله من سلاله من ماء مهين ከዛም ዘሮቹን የተጣለለ ከሆነ ደካማ ውሃ ያደረገ ነው ይላል ثم سواه ከዛም አደምን አስተካከለው ونفخ فيه من روحه بوستم كمنفس نفابت وجعل لكم السمع والابصار ለእናንተ መስሚያ ጆሮና መመልከቻ አይን አደረገላችሁ ወልአፍኢዳ ማስተዋያ ልቦናንም ሰጣችሁ ቀሊለማ ተሽክሩን እናንተ ግን ትንሽን እንጂ አታመሰግኑም ይላል ይሄን ሁሉ ኒዕማ ሰጣችሁ ይላል ከዚህ አንጻር አደምንም ሲገልጽ فنفخ فيه من روحه ونفخ فيه من روحه بوستم كمنفس نفابت ሲል ያንኑ ያሳየናል በሱረቱ ሳድ ማዕራፍ 38 قطر 71 እስከ 72 38ኛው ሱራ ከ71 እስከ 72 اذا قال ربك للملائكه جئته للملائكه بالغزي استاوس اني خالق بشرا من طين اني سون كጭቃ ፈጣሪ ነኝ ባለጊዜ አስታውስ فإذا سويته فطرة باستكاكلكتنا ونفخت فيه من روحي بوستم كمنفسه بنفحهبت ጊዜ فقعوا له ساجدين لرسو ሰጋጆቹናቹ ወደቁ በማለት አዘዝኩ ይላል ይሄ ምንን ያሳየናል ሁሉም በጠቅላላ ኢሳ አለይሂ ሰላም ከአደም የተለየ እንዳልሆነ ይገልጽልናል ማለት ነው እና ኢሳ አለይሂ ሰላም የተፈጠረ ፍጡር መሆኑን በሱረቱ አለ ዒምራን ቁጥር 47 ላይ መረዳት ይቻላል ማርያም አለይሂ ሰላም በጉዳዩ ግራ ተጋብታ በወቅቱ መላእካውን ጅብሪልን ባግራሞት መልክ ጠይቃ ነበር قالت ربي جئتي هو ያለች أن يكون لي ولد ለኔ ልጅ እንዴት ይኖረኛል ወለም يمسسني بشر በጋብቻ ሰው ያልነካኝ ሆኜ እንዴት ልጅን አገኛለሁ ባለች ሰዓት قال كذا مالات كذلك الله يخلق ما يشاء ልክ እንደዚሁ አላህ የሚሻውን ይፈጥራል አላት ከሷ ማህፀን የሚወጣው ፍጡር እንጂ አምላክ አይደለም ነው አላህ እንደዚሁ የሚሻውን ይፈጥራል ብሎ ነው የገለጸው ስለዚህ ከማህፀኗ የወጣው የተፈጠረ ፍጡር እንጂ ሌላ አይደለም አምላክ አይደለም فإذا قضى امرا عند النجر بوسنا غزي فانما يقول له كن فيكون لرسو يميلو هون بቻنو ودياونم يهونال الله بزي ملكو عيسان بمفطر لعالم تامر ادرغوتال بسوره الانبياء معرف 21 قطر 91 قدم انداسلفنو وجعلناها وابنها ايه للعالمين اسوانم اندزيهم لجوانم لعالمات تامر ادرغناچوال بمالت የኢሳ አለይሂ ሰላም አፈጣጥር ለዓለም ተአምር ማድረጉን ይገልጽልናል ሱረቱል ሙእሚኑን ማዕራፍ 23 ቁጥር 50 ላይ ማዕራፍ 23 ቁጥር 50 وجعلنا ابن مريم وامه ايه የመርየም ልጅና እናቱንም እንደዚሁ አየ ተአምር አደረግናቸው
وآويناهما أستقانا تشو إلى ربوة ذات قرار ومعين يمدلاد المنش ودهونا وكفتنيا سفرام أستقانا تشو لأهلمم تأمرا درقنا تشو إلى يتأمرا بنتوغن كآدم عليه السلام يبلت البلنقن ما السبيل لبنم مكنياتهم بابات يالابات كما قنيت وانتر كآدم هي الليم بسورة آل عمران مقراف سوس كتر لاي إن مثل عيسى عند الله كمثل آدم يا عيسى مثالي بفتاترو يا لبات كما قنيت وانصار الله زند لك ان آدم بتينو خلقه من تراب الله آدم كافر فتروا ثم قال له كن فيكون كذام سو هنا لو سو هنا إلى آدم يا لبات تجين توال سلزي عيسى يميل يبت من المكنيات يلمنو الله قلنا ان دفلقا مفتر ميشيل جيتانو بسورة آل عمران مقراف سوس كتر سدست لاي مقراف سوس كتر سدست هو الذي يصوركم في الأرحام كيف يشاء بما هتانو تشست ان دمي شادرقو يمي كرساتشو يمي فتراتشو الله بتشانو لا إله إلا هو كسو بستكر بونت من ملك أملاك اللم العزيز الحكيم عشنا في النا يتبب بالبيت تبب ان ياسونا ويلان عيسى عليه السلام بزيه من قد اندى تفترة انيا مسلموش امننا على مالتنا نا ان شاء الله بزي لا يقومونا بكتايو بروغراماتشن ودى مصاحف قدس دمو قبتن كمصاحف قدس وست سلع عيسى لدت تكسوشن انستن انتيك اللي سكزاري يو بسوستن بروغراماتشن يأينو كإسلام انقل عيسى عليه السلام اندى تفترة يميلون كدميا يراساتشنن يو ماوك سلمي قبانو ነገ ክርስቲያን ወገኖቻችን ቢጠይቁን የኢስላምን ብርሃን ማስረዳት ይቻለን ዘንድ ሰፋ ባለ መልኩ እንድንመለከተው ነው ማለት ነው። እና ይሄን እዚህ ላይ አቆመውና ስለ መጽሐፍ ቅዱስ የሚናገረውን በሌላ ጊዜ እንመለከተዋለን። ቀሪ ሰዓቱን ጥያቄ ካላችሁ ማይክ ፍሪ አድርጋለሁ። والسلام عليكم ورحمة الله وبركاته ማይክ ፍሪ السلام عليكم ورحمة الله وبركاته يسمعني؟ السلام عليكم ورحمة الله وبركاته يا جماعة يسمعني؟ ما شاء الله أستاذ ينيت إياكي ألين الله جزاني كفالة ينيت إياكي عند نبي عيسى عليه السلام لهلهم بني آدم جبريل وعلى نفس نفس ينفع በእናታችን ሆድ ውስጥ ጅብሪል ነው ይነፍ በእናታችን ውስጥ ጥያቄው ግልጽ ከሆነ ማይክ ፍሪ ቢስሚላህ እኛ ሰዎች በእናታችን ማህፀን ያለን ሩህ ይነፋል ሲባል መላእክቱ ጅብሪል አይደለም የሚለው ነቢያችን አለይሂ ሰላቱ ወሰለም ثم يرسل إليه ملك نالوت كزمان الملائكة يلاكال فيؤمر بأربع كلمات أرات نقروش ننديس في التعززال لالو النزان أرات نقروش كتعف بحالا فينفخ فيه الروح بوسط الروح نينفعال لالو إيه ملائكة سموه كالينو تبلو على تقلجة سلزي ملائكة وجبريل أيد اللم والله تعالى أعلم ملائكة وجبريل أمين الوحي يوحي تامن يتبلو بوحي لاي بهلم نبيات اندي اورد يتعزز ملائكانو مايك فري السلام عليكم عندان دي سماچوا السلام عليكم استاذ ابو هند تياقي عليني ሁለት ጥያቄ ك ከረሱል ሱለላሁ ዐለይሂ ወሰለም በፊት የነበሩት ነብያቶች ዱዓ ያደርጉ ነበር ወደ የነቢ ኡመት ለመሆን እና ከዛ ውስጥ የደረሰው የኢሳ አለይሂ ሰላም ነው ታዲያስ ይሄን ደሊሉና ትንሽ ማስረጃ ካለው ተነግረኝ ሁለተኛው መንፈስ ቅዱስ የተነፋው በኢሳ አለይሂ ሰላም ላይ ብቻ ነው ወላ በአደም በአባታችን አደም ላይ ጨርሻለሁ ማይክ ፍሪ አሰላሙ አለይኩም ወራህመቱላህ السلام عليكم ورحمة الله وبركاته يا مجمرة وما سرجعونا لوكم كيف تندمت
ነቢያቶች ሁሉ የነቢያችን አለይሂ ሰላቱ ወሰለም ተከታይ የሳቸው ኡማ እንዲሆኑ ዱዓ አድርገው ነበር የሚል ማስረጃ አላውቅም አልሰማሁኝም እንደዚህ አይነት ነገር ምናልባት አንተ የሰማህበት ምንጭ ካለ ባለቤቶቹን መጠየቅ ነው ያን ምንጭ እንዲሰጡ ሁለተኛው ሩህ ወይም መንፈስ በመርየም ማህፀን ላይ ለኢሳ ልደት ብቻ ነው ወይ የተነፋ ወይስ ለአደም ላልከው አሁን ሳስተምርኩ የነበረው እሱን ነው ምናልባት ማይክ ስለቅ ገብተህ ከሆነ ነው እንጂ እያስተማርኩ የነበረው አደምም ቢሆን አምላካችን አላህ واذا سويته ፍጥረቱንም ባስተካከልኩትና ወነፈኽቱ فيه من روحي በውስጡም ከመንፈሴ በነፋሁበት ጊዜ ብሎ በሶስት የቁርአን አንቀጽ ላይ ተናግሯል سورة الحجر سورة السجدة سورة صاد بسورة الحجر أصرا مستنيا وسورة قطر حيازتين سورة السجدة بمعرف أصرا مست قطر أرلم سورة الحجر أصرا مستنيا وسورة قطر حيازتين سورة السجدة سلاسة ولتنيا سورة قطر زتين اندازيهم سورة صاد سلاسة سمنتنيا سورة قطر سباه ولتلي سلا عدم نوم يعوره እንደውም በሶስት ቦታ ነው የሚናገረው ግን ለኛ ለሁላችንም የኢሳም ሆነ ያደም የሚገልጸው ምንድነው በመላእክት በኩል እንደሆነ ነው ያ ደግሞ በሁለቱ ብቻ የተገደበ ሳይሆን ያንተም ሆነ የሁላችን አጠቃላይ የሰው ልጅ በውስጡ ሩህ ሲነፋበት በመላእክት አማካኝነት መሆኑ በነብያችን አለይሂ ሰላቱ ሰላም ሐዲስ ተብራርቷል ነው ሰምታኛል ወኢያክ በያ ማይክ መያዝ አቆምክ እንዴ? ዛሬ መጻፍ ጀመርክ? በያ ይስማሃል? ኦኬ ሩም ውስጥ የለም እንዴ በያ? ኦኬ ማይክ ፍሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ያ ጀማዓት አልኸይር ኡስታዝ ጭጋ አንድ ጥያቄ ነበረኝ ማለት አሁን ከተማርነው ያልተረዳሁት ማለት ነው እሱንም በሱረቱን አልኢምራን ላይ ምዕራፍ 3 ቁጥር 59 ላይ አላህ ዘንድ የኢሳ ምሳሌ እንደ አዳም ቢጤ ነው ነው ካፈርን ፈጠርነው ከዚያ መርሶ ሰው ሆናለው ሰው ሆነ አለ አሁን እዚች ጋር ካደ ያደም ቢጤ መሆኑን አዳም ካፈርነት ተፈጠረው አው መጀመሪያም እናትም የለውም አባትም የለውም ኢሳ አለይሂ ሰላም ግን እዚህ ጋር እናት አለው ግን አፈር አልነበረም ግን እዚህ ጋር ካላዘን የኢሳ መሳሌና ያዳም ቢጤ አንድ ሆነዋል ይሄን እንዴት ነው ስላልተረዳሁት ነው ወሰላሙ አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ አማን ቢጤ ወይም መሳሌ የተደረገው ያላባት ከመገኘቱ አንጻር ነው ከሙሉ ማንነቱ ሳይሆን ያላባት ከመገኘቱ አንጻር ነው አደም አባት የለውም ኢሳም አባት የለውም በተለይ ለዚህ አንቀጽ ዋና ማብራሪያና ምላሽ የሚሆነን ሰበብ ንዙሉ ነው። ቅዱስ ቁርአኑ አንቀጹ የወረደበት ምክንያት ነሳራ ነጅራኖች የመንጠረፍ አካባቢ የነበሩ ክርስቲያኖች ነቢያችን አለይሂ ሰላቱ ወሰለም ዘንድ መጡና ወዳጃችንን ተሰድብብናል በማለት ቅሬታን አሰሙ። ማን ነው ወዳጃችሁ ብለው ቅዱስ ነቢያችን አለይሂ ሰላቱ ወሰለም ሲጠይቋቸው ኢሳ ነው አሉ። ምን ብዬ ነው እሱን የምሰድበው አሉ። እሱ ያላህ ባሪያና መልእክተኛው ነው ልጅ አይደለም ብለተና ገራለ ስለዋቸው አዎ ባሪያውና መልእክተኛው ነው ልጅ አይደለም አሉ። اذن فمن ابوه አሉ። ታዳ አባቱ ማን ነው ብለው ጠየቁ። ሰው ሲወለድ ግዴታ ምን ያስፈልገዋል? ወላጅነትና አባት ስለሚያስፈልገው ማን ነው አባቱ ብለው ሲጠይቁ فنزلت هذه الايه ይህች አንቀጽ ምላሽ ሆና መጣች። ان مثل عيسى عند الله كمثل ادم سمونا انت سوچ يا عيسى مثالي بافطاطرو يا لابات كمغنيت وانصار على اهون ينسو طياقي يولاجنت طياقي نوا سلازي يا لابات كمغنيت وانصار كونه عند الله الله زند كمثل ادم لك كوند ادم بيتي نو منو كزي بفيت ادمنس اباتون فلغاچوتال وي بلن متيقالبن يلوما ስለዚህ ከአባት አንጻር አይገነን ተይመሳሰላሉ ሁለቱም ያላባት ተገኝተዋል። ኢሳ ያላባት መገኘቱ ያላህ ልጅ ነው ለማለት ቀዳዳሚ ከፍተላችሁ ከሆነ አዳምስ ከዛ በፊት የመጀመሪያ ልጅ ተብሎ ለምን ቀዳሚውን ስፍራ አንሰጠውም? እሱም ያላባት ተገኝቷል ነው። ይልቁኑ ያለ እናትም ጭምር ነውና የተገኘው ብሎ ሊያስተምር ሲፈልግ
خلقه من تراب كافرم فتروا له منن ادمن ثم قال له كن فيكون سو هنا لو سو هنا ስለዚህ ከአደም ጋር የተመሳሰለው ከአፈር ተገኘ የሚለው ጋር ሳይሆን ያላባት መገኘቱ ነው ይሄ ሲባል ግን ኢሳ ካፈር አልተፈጠረም ማለት አይደለም እሺ ወንድሜ እኛ ካፈር የተፈጠርነን ማለት እኮ ምን ማለት ነው ምንጫችን አፈር ነው ብሎ ለመግለጽ ነው እንጂ እኛም እኮ ቢሆን ከፈሳሽ ስፐርም ከስፐርም ሴል ከኑጥፋ ነው የተፈጠርነው ያ ነገር ነው ብለድ ክሎት የረጋ ደም ሆኖ ቆራይ ስጋ ሆኖ አጥንት ሆኖ ስጋ ለብሶ ይሄው ህይወት ያለው ሰው ሆኖ የተገኘው ምንጫችን ግን አፈር ነው አደም ስለዚህ ኢሳም ቢሆን አፈር ዘር ነው ከአፈር መምጣቱ ምንም ጥርጥር የለውም ነው እዚህ ጋር ግን ማስተላለፍ የተፈለገው መልእክት ያላባት ከመገኘቱ አንጻር አላህ ዘንድ እንደ አደም ቢጤ ነው ነው ይሄ ነው ዋና ሐሳቡ ተረዳ የአደምን ጥያቄ ሰበት እና አንዳንድ ክርስቲያን ወገኖች ምን ይላሉ አደም እኮ እናትና አባት የሌለው ምክንያቱ ይላሉ ሲናገሩ ኢሳን አሁንም ለየት ለማድረግ አማን መልሱ ግን ገብቷል እና ምን ይላሉ እናትና አባት እኮ የሌለው የመጀመሪያ ሰው ስለሆነ ነው ይላሉ የመጀመሪያ ሰው ስለሆነ ነው እሺ ከዛስ ሐዋ ደግሞ ይላሉ ድምጽ ሐዋ ደግሞ እናት የሌላት ከአዳም ውጪ ሌላ ሰው ስላልነበረ ነው ሌላ ሰው ስላልነበረ ነው ነገር ግን እናትም አባትም ወንድም ሴትም በነበሩበት በቡሺ ዘመን ውስጥ ከሴት ብቻ ለምንድነው ኢሳ የተፈጠረው የሚል ጥያቄ ነው የሚያነሱት ጥያቄው ገብታችኋል ምን ብላችሁ ነው የምትመልሱት በተጠየቁ ምን ትላላችሁ አደም እናትም አባትም ወይም ሰው ስላልነበረ ነው አሉ ጥሩ አደም ሰው ባልነበረበት ዘመን ስለሆነ ነው ሐዋ ደግሞ እናት በሌለበት ዘመን ስለመጣች ነው እናት በሌለበት ዘመን ስለመጣች ነው ታዲያ ብዙ ወንዶችና ሴቶች በነበሩበት ዘመን ኢሳ ከሴት ብቻ በፈጠሩ ምንን ያሳያል ነው ምን ላይ ስጡ ለእንደዚህ አይነት ወገኖች ጥያቄን ጠይቋቸው ወይ ምን ላይ ስጡ نعم انما امره اذا اراد شيئا ان يقول له كن فيكون الله عند النجر مكسهن سيفلغو هون يلوال وداون يهونال ይሄ ሎጂክ እንደማያስከዳቸው ምን ብላችሁ ባጭሩ ተመለሳላችሁ መሰላችሁ እነሱን በመጠየቅ ታዳ አደም ወንድም ሴትም ባልነበረበት ዘመን ስለሆነ ነው ካፈር የተፈጠረው ከተባለ ሐዋ ለምንድነው ካደም የጎና ጥንት የተፈጠረችው ብላችሁ ጠይቁ የዛኔ እሷ ካደም የጎና ጥንትማ የተፈጠረችው ሌላ እናት የለማ ሴት የሚባል ነገር ስለሌለ ነው ይሏችኋል አይደለ የዛኔ ምን ትላላችሁ ሌላ ሰው ወይም ሴት ባይኖርም አፈር ግን ነበር አይደል አደም የተፈጠረበት አፈር አልቋል እንዴ ስላለቀ ነው ካደም የተፈጠረችው እሷ ለምን እሷ ልክ እንደ አደም እሷም ከምድር አፈር ለምን አልተፈጠረችም ታዳ ሁለቱም ከምድር አፈር ተፈጥረው ለምንድን ነው ታዳ ጌታችን ባለጥ እንዲያላደረጋቸው አይ እሱን ነፈለገ ይሰራል የሚሉን ከሆነ ታዳ እዛ ጋር እንዲመስራት የቻለው እዚህ ጋር ደግሞ ከሴት ብቻ በሚፈልገው ዘመን ቢሰራ ምን ከልካ ያለው በሚፈልገው መንገድ አላህ ሊያዘጋጅ ከፈለገስ በሚፈልገው ወቅትና ሁኔታ እና ይሄ ኢሳን የበላይ ለማድረግ ምንም የሚከብድ ነገር የለም የበላይ ለማድረግ ቀዳዳ በር የሚከፍት ነገር የለውም ወኢያክ ካንቲማ እጃውጡ ጠይቁ مايك فري السلام عليكم ورحمة الله وبركاته يسمعني
السلام عليكم. جزاك الله خير استاذاچن. يعني تياكي عيسى سايموت ارغوالنا نذكرنا ادريس اساچوم الموت ارغوال يرمي النجر سميتش نبت من البات اونت كونه مكنياتون بتاسر ردال مالتنا. جزاك الله خير. وعليكم السلام ورحمة الله وبركاته. حبيباتشن عبودي عيسى الرغوالة للمنيا مسلم وشمن له بقيتاتشن الله توصدوالنا بل رفعه الله إليه يلقونو قيتاتشن الله ودراسو والسدولو. Sometimes አርጋል የሚለው ቃል በጥሬ ቃሉ ከተለቀቀ ራሱ በፈለገው ወቅትና ሁኔታ በራሱ ፍቃድ እንደፈለገ የሚያደርግ መሆኑን እንዳይገልጽ ነው። እኛ ምንለው አላህ ወሰደው ነው ምንለው። ጌታችን አላህ ከፍ አደረገው። አለበዛማ ከራሱ ከመሬት ላይ 1 ሜትር ወደ ላይ ከፍ ማለት ይችላል እንዴ? አይቻልም። ስለዚህ ያንን እንላለን። ታዳ ነብዩላህ ኢድሪስ ስለተባለው ኢድሪስ ወደ ላይ ወጥቷል አርጓል የሚል ማስረጃ የለም በቅዱስ ቁርአን ውስጥ። ምናልባት ሱረቱ መርየም ቁጥር 56 ተፈልጎ ይሆናል እስከ 57 ያለው ወዘኩር ፊል ኪታቢ ኢድሪስ በመጽሐፉ ውስጥ ኢድሪስንም አውሳ ኢነሁ ካነ ፍዲቅ ነብያ እሱ እውነተኛ የሆነ ነብይ ነበር ወራፈዕናሁ ኢላ መካነን አሊያ ወደ ከፍተኛ ስፍራም አነሳነው የሚለው ተፈልጎ ይሆናል። እዚህ ጋር رفع بالدرجه ነው የተባለው በክብር በደረጃ በማዕረግ ለማለት ነው እንጂ በቦታ ለማለት አይደለም ተብሎ ሙፈሲሮች አብራርተውታል። ተወሰደ በዘፍጥረት 5:24 እና በዕብራውያን 11:5 ላይ በእምነቱ እግዚአብሔርን ስላስደሰተ ሞትን እንዳያይ ተወሰደ ይላል። እንዴት ነው ሞትን እንዳያይ? ሰው ልጅ ሁሉ ይሞታል ይያሉ አልነበር እንዴ? ደሞ የሰው ልጅ የሚሞተው ከአዳም በወረሰው የውርስ አጥያት ነው ይሉ አይደል ወገኖቻችን? ታዲያ ከዛ የውርስ አጥያት ኢድሪስ ወይም ሄኖክ እንዴት ነጻ ሊወጣ ቻለ? ምክንያቱም የተወሰደው ሞትን እንዳያይ ነው። አንዳንዶቹ እንዲህ ሲጠየቁ ምን ይላሉ? ከዛማ ተመልሶ መጥቶ ሞቷል ይላሉ። ለጭር ጊዜ ቆይታ ነው ይላሉ። ከየት አመጣችሁት? ያንን የሚገድብ ምን ተገኘ? ሞትን እንዳያይ ከተባለ እንዳያይ የተባለው ለተወሰነ ጊዜ ነው የሚል ገዳብ ያንቀጽ ከየት መጣና? እና አቡዲ ኢሳ ማን ነው? ኢድሪስ አለይሂ ሰላም ወደ ላይ ተወሰደ የሚል ማስረጃ የለም። ላላ ኢድሪስ አንድሪያስ አይደለም ሄኖክ ነው። ስሞች እያጠጋጋህ ነው እንዴ? ወርልድ አልሚ ለክ اسماعیل اسماعیل ابراهيم ابراهيم عيسى يسوع سيبال ادريس اندرياس تادا زكريان زكيوس እንዳትለው ያ አጭሩ ኢየሱስን ለማየት የፈለገው ዘካርያስ ማለተተ ዘኪዮስ ብለ እንዳጠራው ኢድሪስ ሄኖክ ነው። በመጽሐፍ ቅዱስ ሄኖክ ተብሎ ይጠራል። እዚህ ያማርኛ መጽሐፍ ቅዱስ ያማርኛ አንድ መጽሐፍ ላይ ኦርቶዶክሶች በአለም የመጀመሪያው ኢትዮጵያዊው ነብይ ሄኖክ ነው ይላሉ። ለዛውም ኢትዮጵያዊ ነው አሉ። ሄኖክ ተብሎ ይጠራል የመጀመሪያ ነብይ ነው ይላሉ። ሄኖክ ኢትዮጵያዊ ነው። በመንይልክ መርዕድ ዓለሙ የተዘጋጀ መጽሐፍ ኢትዮጵያና መጽሐፍ ቅዱስ የሚለው ላይ ማለት ነው። አዎ ጀነትም ኢትዮጵያ ነች። የጀነት ወንዝ ያለው ኢትዮጵያ ነው። ኢትዮጵያ እንኳን ተዋት። ነጂብ ማይክ ፍሪ السلام عليكم ورحمة الله. يسمر السلام عليكم أستاذ أبو هيدر. إيسا عليه السلام وين بان نسو أبابا ليسوس يتسك على بات مسكال نقست سابا قما شو نزامتا إتوبيا وست تكبروا ليبالال سنزي مني هالقونة تاندهونة እና ወይስ ካለ ለምን ኦሪጅናሉ ይያለ በኮፒው ይጣቀማሉ? ስለዚህ ነገር እንድትነግረኝ ካለ እውነት ከሆነ እንድትነግረኝ ነው። የሰማው ካለ አውፍ በልኝ። አሰላሙ አለይኩም ወራህመቱላህ። ማይክ ፍሪ። ሰላም አለይኩም ጃቢር። እኛ እኮ መስቀሉ ተገኝቷል አልተገኘም እውነት ነው እኮ አይደለም የምንለው። ቀድሞ ነገር ኢሳ መች ተሰቀለና ነው? ግማደ መስቀሉ በኢትዮጵያ ተገኝቷል አልተገኘም እውነት አሰት ነው የሚለው እኮ ጥናት
በኢየሱስ መስቀል የተስማማ ሰው እኮ ነው ያንን ጥናት የሚያደርገው። ከመጀመሪያውንም ቢሆን አልተሰቀለም። ወማ ቀተሉሁ አልገደሉትም። ወማ ሰለቡሁ አልሰቀሉትም። ወላኪን ሹብሃ ለሁም የተገደለው ሰው ለነሱ ተመሰለባቸው እንጂ መታገኙትና ነው። እንደው እንደነሱ አባባል እንሂድና ተሰቀለ በሚሄዱት ካልን ከተባለ ደግሞ እሺ ግማደ መስቀሉ ጥናት ተደርጎበታል ወይ? ከ700 ዓመት በላይ የሚፈጅ እድሜ ተገኘ ወይ ነው ጥያቄያችን። ይሄ ነው መሆን ያለበት። ስንት ዓመት ሆኖታል? ያንን የመስኩ ምሁራኖች ነው የሚያጠኑት። በኔ በኩል ያው ይሄንን ስራዬ ብዬ ያየሁት ነገር የለም። እንዳልከው ደግሞ ይሄ ከሆነ ዋናውን ተተው ለምን በኮፒ ይጠቀማሉ ብላ ጥሩ ጥያቄ ነው። እና على كل حال عيسى المتم التسكلم عليكم السلام ورحمه الله وبركاته نبي محمد عليه الصلاه والسلام ወደ ላይ ሄደው አላህ ጋራ ተነጋግረዋል ይባላል። እውነት ነው ወይ? ከእውነትም አልፎ ምንድነው የሚባለው በእናንተ ቋንቋ? ግጥም ያለው እውነት ነው የሚባለው? አይሻ እጅሽን አውጪ። አዎ ጌታችንን አነጋግረውታል። ሌሊተል ኢስራኢ ወል ሚዕራጅ የሌሊት ጉዞና የሰማይ እርገታቸው ላይ ከሰባት ሰማይ በላይ ወጥተው አምላካችንን አላህን በስነ ስርዓት ቅዱስ ቃሉን ሰምተዋል አነጋግረዋል። በልንደውም ከዛ ባለፈ መልኩ በሰሃባዎች መካከል ኺላፍ የተከሰተው አይተውታል ወይስ አላዩትም ነው? በንግግሩ ምንም ኺላፍ የለም። ይህን ቅዱስ ጌታችንን ግን ቃሉን ከመስማት አልፈው አላህን አዩ ወይስ አላዩም? ኺላፍ ተፈጥሯል። ሰሃባዎች አላህን አዩ የሚሉ አሉ። አይሻና ሌሎች ደግሞ ያስተባብላሉ። እሳቸው አላህን ለማየት በአይነ ልቦና ወይም በልባቸው ተፈቀደላቸው እንጂ በአይነ ስጋቸው አላዩትም አላህን ብለው ቁርአናዊ ማስረጃም ያቀርባሉ። ስለዚህ የጌታችንን ቅዱስ ቃል መስማታቸው ምንም ጥርጥር የለውም። ይሄንን ደግሞ ይበልጥ ለመረጋጋት ምን ታደርጋለህ መሰለህ ወንድሜ? የአምስት ወቅት ሰላት ግዳጅነት ለመጀመሪያ ጊዜ የተደነገገው የዛኔ ነው። የሰላትን ዋጅብነት የዛኔ እኮ ነው ይዞት የመጡት። ሌሎች ቅዱስ ቁርአናዊ ህጎች ውስጥ አንድ ነገር ዋጅብ መሆኑ ወይ ሐራም መሆኑ ሲዘረዘር የሰላት ዋጅብነት ግን ከሰባት ሰማይ በላይ ይዘውት የመጡት ነው ነው። ተግባባን? በዚህ መረዳት ይቻላል። አዎ ይኸው ሜ 21 ማደረሰ እኮ ወርልድ አልሚ ነገ ያለም መጥፊያ ነው አይደለም? እንግዲህ ነገ ያለም መጥፊያ ከሆነ ዛሬ ተውበት ማድረግ ነው፣ ንስሐ መግባት ነው አይደለ? ወርልድ አልሚ ተውበት ይደረጋ፣ ዛሬ ንስሐ ይገባ። ምክንያቱም ቂያማ ነገ ትቆማለች ከተባለ ይባላል በእኛ በኢስላም ሃይማኖት። ነገ ሪል ማለት ነው። ነገ ቂያማ ትቆማለች ከተባለ ዛሬ ያስከው ፍሬ እንኳን ካለ እሱን ከመትከል ወደ ኋላ እንዳትል ነው የሚለው። እንዳትል በቃ ትከል ዛሬም ነው የሚለው። ኢስላም የሥራ ሃይማኖት ነው። ነገ ነው የምትቆመው ማለት ነው። ነገ ቅዳሜ ቢባል ዛሬ ጁማአ ከመስራት ወደ ኋላ እንዳትል ተብሏል። አላ ኩል ሐል ተውበት እንግባ ነው። በቃ ለኛ ትምህርት ነው፣ ለነሱ ማንነታቸውን ገላጭ ነው፣ ለኛ ደግሞ ትምህርት ነው። ነብያችን ሰለላሁ ዐለይሂ ወሰለም ቂያማ እየተቀረበ መሆኑን በመልእክት ከ1400 ዓመት በፊት የተናገሯቸው ትንቢቶች ይኸው ዛሬ እየተፈጸሙ ነው። ቂያማ ሲቀርብ ዓለም ላይ የሚሆነው በሙስሊሙ ላይ የሚደርሰው ደባ፣ የሙስሊሞች መከፋፈል፣ ኋላ ላይ ግን ኢስላም ወደ ነበረው ቦታ ደግሞ ዳግመኛ ለአላህ በሚሰሩ ባሪያዎች እንዴት እንደሚመለስ፣ ቦታውን ሙስሊሞች እንዴት እንደሚይዙትና እንደሚቆጣጠሩት ብዙ ትንቢቶች ተናግረዋል። አንድ በአንድ ጠብ ሳይል በተናገሩት መልኩ እየተፈጸመ ነው። እኛስ የሚለው ነው ጥያቄው። ምልክቶቹን እየተነገረን ትምህርት እንድናገኝባቸው ነው። ያው እንግዲህ ያው 22 ነው ምን ያሉት ነገር ደርሷል። ነገ የታሉ ግን ትንቢት ተናጋሪዎቹ ራሳቸው? ትንቢቱን የተናገሩት 21 ያሉት ወይ ጉድ! ቂያማ ነገ ይቆማል ብለው ተንብየው ነበር ፕሮቴስታንቶች አሉ። እዚህ ነገ አይደለም እዛ አሜሪካ ውስጥ ነው። የት ነው ያ ጀማዓ? ሜ 21 ማለት ነገ ነው፣ ቅዳሜ። አዎ እነሱ ላይ ነው የሚቆመው እያለች ነው ኡሙ ሀይደር። ማይክ ፍሪ።
السلام عليكم ورحمة الله وبركاته يا جماعة. السمات يا إن شاء الله. أنا تياكي كاهون كتوالو كا أي شيء تاني كنا متمرة ميت يوني وان منبر عالم يوم القيامة هنا البلو يا بزو بوسترج لطفونا برزي በቃ በየቦታው ምን ነበር ከላስት ዊክ በፊት ኦር ሳምቲንግ ኢየሱስ ሊመጣ ነው ብለውም ነበረ እና እንቀበለው ብለው ዳውንታውን ምንድን ነው ይሄ ከተማ ዋና ከተማው ላይ እንቀበለው እንሰብሰብ ብለው ነበር እና ሱብሃነላህ ሚሳላ ዳ ስታቸው አይ ካናዳ አይደለም እዚህ አሜሪካ ውስጥ ማለት ነው ኢየሱስ ይመጣል ብለው ነበር ላስት 2 ዊክስ አጎ ኦር እንደዛ እና ላይክ ከዳውንታውኑ እንሰብሰብና ኢየሱስ እንቀበለው እንቀበለው ምንድን ነው ኢሳ አለይ ሰላም ያው የሚመጣው ይመጣልና እንቀበለው ምናምን ብለው ነበር ኤኒዌይስ ባጭሩ እንትን ላድርገው አሁን ደግሞ ነገ እንትን ይሆናል እያሉ ነበረ እንግዲህ ሁላችንም ሻሃዳ እናድርገው ማለት ነው ኢንሻአላህ እኔ በአላህ ነገር ላይ ቀጥነበር ኢንሻአላህ ኤኒዌይስ ጥያቄ እንትን ይላል ኡስታዝ መከታፒኩ ጋር ላይክ እንዳይለያይ ስለ መስቀል ነው ይሄ መስቀል ክሮስ የሚሉት እንዴት መጣ እንዴት ሊመጣ ቻለ የሚለው ጀስትን ያ ለመጠየቅ ለማወቅ ስለፈለኩ ነው ጀስት ስለፍቱ ነው ጥያቄ ማይክሮፎን ኦኬ ሰላም አለይኩም ምን አለ እንደው ትንሽ ቀኑን አስረዝመውት የሚቆምበትን ቀን ቢናገሩ የተውበት ቀን እንዲራዘም ከዚህ በፊት አንድ ጊዜ አዲስ አድማስ ጋዜጣ አንብቤ ነበር ከስንት አመት በፊት እንደሆነ አላስታውስም የቆየ ነው እና አይነ ውጫዊ አይኑ አይም ነበር የዛኔ ሰው ያው አይነ ስውር ነው በኦርቶዶክስ ክርስቲያን ስር ያለ ነው እና ኢንተርቪው አድርገውት ኢየሱስ ነግሮኛል ነው ያለው እንደውም ለዛው 250 አመት ነው የቀራት ቂያማ ልትቆም አለ እንደዚህ አይነት ደፋር ሰው ነበር የሚያስፈልገው አይኖርማ እሱ ነገ እንዳንታዘበው 250 አመት ቀርቷታል ነው እና አንብቤዋለሁ አዲስ አድማስ ጋዜጣ ላይ ወጥቶ ይሄ ሰው አሁን አትወቅሰው አንተ ማትኖር የ250 አመቱ ሰው ደግሞ የአዲስ አድማስ ጋዜጣ መልእክት እንዴት ይደርሰዋል ከ250 አመት በኋላ እንደዚህ አይነት ሲሆን አይሻልም ራሱን ነጻ አድርጎ እና ስንት አይነት አለ መስቀል ያልሽው ነገር ኦርቶዶክሳውያን ወገኖች የሚሉት ኢየሱስ መስቀልን ተሸክሞ የማይከተለኝ ቢኖር የኔ ሊሆን አይገባውም የሚለውን ምናልባት ቃሉን በመያዝ መስቀሉን ተሸክሞ ሊከተሉት ይችሉ ይሆናል ያንን ይዘው ግን ያው ፕሮቴስት ማናቸው የይሁዋ መስክሮች ይቃወማሉ አባቴ የተገደለበትን መሳሪያ ይዘት ይሄዳለሁ ይሉሃል ማንም ሊይዘው አይፈልግም ኢየሱስ ጌታችን ነው ካላችሁ እንዴት እሱ የሞተበትን መስቀል ይዛችሁ ትሄዳላችሁ እና አጃኢብ ነው ብቻ የቂያማ ምልክት ማይክ ፍሪ ሰላም አለይኩም ሰማን ከተሰማን ዳን ስትን የጀማ ኡስታዝ አልሃይደር እኔ ጥያቄ እዚህ ባለሁበት አገር ላይ እንትን የሞተ ሰው አናገርን እያሉ ብዙ ጊዜ በቴሌቪዥን እና እንደዚህ አብሾች ዛሬ ህትበ የሆነ ቦታ ሄጀ ነበርና ይሄ ነገር ትክክል ነው ብለው ያምናሉ የሞተ ሰው አናገርን እና ደህና እንደሆነ ነገረን ምናምን ብለው በቴሌቪዥን እየታየ ነው አሉኝ እኔ ደግሞ ይሄ ነገር ሰይጣን ነው እነዚህ ሰዎች ከሰይጣን ጋር ነው የሚነጋገሩት እና አልኳቸው ማለት ነው እነሱ አይደለም አሉ እንዴት እናንተ እንደዚህ ትላላችሁ ይሄ ሰይጣን ነው ሰውየው ራሱ ሰይጣንን ተመስሎ ነው መጥቶ ነው የሚያናግራቸው እንጂ ብዬ አልኳቸው እና እስኪ ስለዚህ ነገር እስኪ ትንሽ አይዲያውን ፈልጌ ነበርና እስኪ
ምንድን ነው እንደዚህ አይነት ነገር አለ እንዴ? ወይስ አላህ ያኔ ለአንዳንድ ሰው የሚሰጠው ቅዋ አለ እንዴ? ስለዚህ ትንሽ እንድታብራራ ፈልጌ ነው። አሰላሙ አለይኩም። ማይክ ፍሪ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እህታችን ይሄንን እኮ ምላሽ መስጠት አያስፈልግም። ባጭሩ ባለቤቶቹን መጠየቅ ይሻላል። ምንድነው የምንጠይቃቸው ጥያቄ? አንደኛ በሞተ ሰውና በህይወት ባለ ሰው መካከል ያለው ልዩነት ምንድነው? አንድ ሰው ህያው ነው አልሞተም መባሉ፣ ሌላው ሰው ደግሞ ሞቷል ተብሎ መገለጹ ምንድነው ዲፈረንሱ? አንደኛው የመናገር ጉዳይ አይደል እንዴ? የሞተ ሰው እንዴት አድርጎ ነው እስኪ መናገር የሚችለው? ማስረጃ መስጠት ያስፈልጋል። ለዚህ እነዚህ ሰዎች የሞቱት ከተናገሩ በደህና ሁኔታ ላይ ነው ያለነው ካሉ አልሞቱም ማለት ነው። ኦሬዲ እያሾፉ ነው ማለት ነው። መቃብር ውስጥ ትሬሊንግ አድርገው ገብተው እና ምን ማለት ነው ይሄ አነጋገር? ለማንኛውም የሞቱ ሰዎች ድምጽ የላቸውም። ቁርአናችን በሱረቱ መርየም የመጨረሻው አንቀጽ ላይ እንደተናገረው ወከም አህለክና ቀብለሁም ሚን ቀርኒን ያለው ከክፍለ ዘመናት ሰዎች እጅግ ብዙዎቹን ስንቶቹን አጥፍተናቸዋል ከዚህ በፊት የነበሩት አለ። هل تحس منهم من احد او تسمع لهم ركزا ነው የሚለው አምላካችን አላህ። እስቲ ከነዚህ ውስጥ አሁን ድምጻቸው የሚሰማ አለ? ታሪካቸው የሚወሳ የሉም፣ ሁሉም ሞተዋል። ስለዚህ የሞተ ሰው መናገር አይችልም። ይሄ ተራ አስተሳሰብ ነው ነው መረጃም የሚፈልግ አይደለም። እንዳልሽው ሸይጣን ተመስሎ ሊመጣ ይችላል። ከዛ ውጪ ግን ማንም ከሞቱ ሰዎች ድምጽም አይሰማም እንደዚሁም የሚታዩ የለም በማለት አምላካችን አላህ እየተናገረ ነው። የሞተ ሰው ድምጽ የለውም ብለን እናምናለን። ሸይጣን ተመስሎ መጥቶ ግን ሊናገር ይችላል። በነቢያት መመሰል አይችልም እንጂ። ማይክ ፍሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ያ ጀማዓት አልኸይር። ኡስታዝ እኔ እንኳን አንድ ጥያቄ ነበረኝ፣ ማለት በመስቀል ዙሪያ ማለት ነው። መስቀልን በተመለከተ ምናልባት ስለ ግሸን ማርያም የምታውቅ ከሆነ ወይንም ካነበብከው ነገር ካለ እስቲ እንድታካፍለኝ ነው ኡስታዝ። ብዙ ጊዜ በተለይ የግሸን ማርያም ሁኔታዎችን አቀማመጡን በተመለከተ ያው መስቀላዊ ይዘት አለው ግን ግማደ መስቀሉ ግሸን እንደሆነና ግሸን እንደመጣ ነው የሚነገረው። በዛም ኦርቶዶክስ በነበርኩበትም ሰዓት የሰማሁትም ሄጄም እዛ ብዙ ጊዜ ከአንድ 8-9 ጊዜ አክብሬ ያለው ግሸን ማርያም ማለት ነው። እና ከዚህ አኳያም ደግሞ ማርያም ኢትዮጵያ መጣ እንደነበረና ከእንደዛ አይነት ሁኔታዎች አኳያ ያለ ይመስለኛል። እና እንዴት ነው ካነበብከውና ከምትረዳው ነገር እንድታካፈለኝ ነው። ጀዛኩም ልፍኬ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ማይክ ፍሪ። ሀቢቢ አማን፣ ግሸን ማርያም ራሱ የት እንዳለን ያላውቀው ኢትዮጵያ ውስጥ መኖሩንም ምን ብዬ ስለሱ እናገራለሁ? በሰሜን ይሁን በደቡብ የት እንዳለ አላውቀውም። ግሸን ማርያም ራሱ ደሴ እንግዲህ አላውቅም ስለሱ። ማይክ ፍሪ። ይሰማል? ይሰማል? ይሰማችኋል? ኦኬ። ሰላም አቡ ሀይደር፣ ቅድም ስለ ሩህ በምታስተምርበት ጊዜ አራት የሱራዎች ቁጥር ሰጥተ ነበር እና የመጨረሻው ሱራ 17 ብለ ነበር እና ቁጥሩን ትንሽ ሳልሰማው ስላመለጠኝ ነው። ልትደግሚኝ ትችላለህ? አራቱን የሰጠ ስለ ሩህ አራት ቦታዎች ሰጥተ ነበረ እና ስለ ኢሳ የሚመለከተው ይሄ ነው ያልከው ነበረ ሱራ 17 ላይ፣ ግን ከዛ በኋላ ቁጥሩን ስላልሰማው ነው። ልደግልኝ ስላለህ አመሰግናለሁ። ኦኬ። ያው ሱራውን ጽፌልሃለሁ። 17 85ኛው አንቀጽ አልካትራዝ ነው።
ሰዎች በህይወት ለመኖር የሚያስችላቸውን መንፈስ አካል ህያው የሚሆንባትን ነፍስ የሚጠቁመው ሱራ 17:85 ነው። ስለዚህ ከነዚህ አራቱ መገለጫዎች ከኢሳ አለይሂ ሰላም ጋራ ተያያዥነት ያለው ነጥብ 14ኛው ነው ማለት ነው። ሰዎች በህይወት ምክንያቱም አንደኛ ሩህ ጅብሪልን ያመለክታል ብለናል። ኢሳ ጅብሪል አይደለም፣ ኢሳ ሰው ነው፣ ጅብሪል መላእካ ነው። ሁለተኛ ሩህ ቅዱስ ቁርአንን ይጠቁማል ብለን አይተናል። ኢሳ ቁርአን አይደለም ማለት ነው። ሶስተኛ መለኮታዊ ራእይ ከአላህ ዘንድ ወደ ነቢያት የሚወርደውን ራእይ ቁርአን ሩህ ብሎ ይጠራዋል ብለናል። ኢሳ ራእይ አይደለም። አራተኛ ሰዎች በህይወት ለመኖር የሚያስችላቸውን መንፈስ ሩህ ይለዋል። ኢሳም በህይወት ለመኖር የሚያስችለው መንፈስ ሩህ ስለሆነ ወሩሁ ሚንሁ ከርሱ የሆነ መንፈስ ተብሎ የተገለጸው ሰዎች በህይወት ለመኖር ከሚያስችላቸው ጋራ ተዛማጅነት ያለው ነጥብ ነው ነው። ተረዳህኝ? አሁን وعليكم السلام ورحمة الله وبركاته ودي مكالي هاجري مايك فري. السلام عليكم يسمال قدم عند وندمي تياكي تايكو نبرنا سلا غشن مريم يملكتنا وسن مال سلا مستتنا ازو اقربيا نو يالله تني باغ نبركم بفيت انا غشن مريم الناسو يميلوت ياو يا يسوس መስቀል ግማደ መስቀሉ ለአፍሪካ ክፍል የሆነው ወደዛ ለአራት ነው ተቆርጦ አንዱ ወደ ግሸን ማርያም አረፈ ነው የሚሉት። ግን በአጋጣሚ እኔ እዛው አካባቢ ነበርኩና ያ ራሱ ታቦቱ ተሰርቆ በ1989 አካባቢ ይመስለኛል ራሱን ማዳን የማይችል ነው ተመልሶ ሲገባ ደሴ አካባቢ ወይም ደግሞ በዛ በኩታ በር አካባቢ ያሉ ሰዎች በሙሉ ያቃሉ ራሱን ማዳን የማይችል ነው ለማለት ነው። ይሄን ለምን ነገር ነው እንግዲህ። አሰላሙ አለይኩም።